ኦዲየንስ ያላችሁት ለዚህ ነው መሰለኝ። እንኳን አደረሳችሁ። ያን ተመሰገነ ይሁን። ስለነኚህ ስላሳለፍናቸው ቀናት እግዚአብሔርን በጣም አርጌ አመሰግናለሁ። ከሐሙስ ጀምሮ እግዚአብሔር በመካከላችን ስላለ በዝማሬ በአምልኮ በቅዱስ ቃሉ እግዚአብሔር ደግሞ ስለነካን እግዚአብሔር በጣም የተመሰገነ ይሁን እና ይሄ የመጨረሻ ክፍለ ጊዜያችን ስለሆነ እኔንም ደግሞ ስለጋበዛችሁ ላገለግል በጣም አድርጌ የቤተ ክርስቲያኗን አመራር አመሰግናለሁ። ምክንያቱም እኔ ማገልገሌን እንደ ትልቅ እድል ነው የምቆጥረው። እግዚአብሔር ባለፈው ስንጀምር እንዳልነው ማለት ነው በጣም ትንሽ ሰው የሆነ ነገር ይትረፍ ብሎ እንደዚህ ካረገ ክብሩ እግዚአብሔር ነው። ደግሞ እንደዚህ የጋበዛችሁ ትምህርት ተማሪጌ አመሰግናለሁ እና ቱየርሴጎ አካባቢ ይሆናል ይህን ፕላን ማድረግ ስንጀምር እና ስንይዘው እና ስንነጋገር ቢደርስ አይመስልም ነበር። ወዲያኛው ፋሲካ የዛሬ ዓመት ለነበረው ፋሲካ ነበር ኦሪጂናሊ በቤተክርስቲያን የታሰበው። በዛ ጊዜ ሌላ ኮንፍመንት ስለነበረኝ በቃ ሺ ለ2016 ባል 2014 አካባቢ ነበር በ16 ደርሶ ተገናኝተን ያው በቃ ሊያልፍ ነው እና አክብራችሁ ስለጋበዛችሁ በጣም አመሰግናለሁ። እና እኔ አንዳንድ ጊዜ እግዚአብሔርን በቃ እንዲሁ በጣም በምን አይነት ዘመን ነው እናገለግል ያስነሳህን በጣም አድርጌ አመሰግናለሁ እለዋለሁ ሁልጊዜ። ምክንያቱም አባቶቻችን በጣም በብዙ መንገራተት ነው ያገለገሉት። በመጽሐፍ ቅዱስ ስናያቸው እንዲያው በጣም በቃ እየለመኑ መምጣቴ ነው እያለ ጳውሎስ ተለምኖ ሳይሆን ልመጣ ነው በምን ልምጣባችሁ እያለ እንዲያው ልመጣ ነው። በሮም ላላችሁ ወንጌልን ለመስበክ ተዘጋጅቻለሁ እመጣለሁ። ራሳቸውን እየጋበዙ እየዞሩ እየተንከራተቱ ነው ያገለገሉት። በሀገራችን ደግሞ በሐዋርያት ስራ ብቻ ሳይሆን በሀገራችንም ደግሞ ከዚያ በፊት ያገለገሉ ሰዎች በብዙ ድካም በብዙ ልፋት በብዙ ችግር ነው ያገለገሉት። እንዴት አይነት ጊዜ ነው የጠራህ ከአንደሩ ባክ ታገለግለናል ወይ ተብለን ተለምነን የአየር ትኬት ገዝታችሁልን በልተን ጠጥተን ተስተናግደን ተጫውተን ባክ ባክ ተብለን ተመስገን ነው ተመስገን። ግን ታንኪ ደግሞ ይህንን ድል ስለሰጣችሁ ነው። በጣም ከመጣሁበት ጊዜ አንስቶ በጣም ብዙ ፍቅር ነው ያገኘሁት። በጣም የቤተክርስቲያን መሪዎች ስለሰጣችሁ ነው ለማመስገን ማለት ነው። ጌታ ይመስገን። አካባቢ ያለው አንድ ማይክሮፎን አንድ ስፒከር የሚሰራ መሰለኝ ስማረጌጃ በጣም ጥሩ ነው። ስለሚሄድ የሆነ እንደዚህ የሆነች ቀጥላ ጌታን ቃል እንካፈላለን። መጽሐፍ ቅዱስ ከያዛችሁ ዛሬ ወደ ቆላሲያስ ምዕራፍ 3 ላይ እንሄድና የቆላሲያስ መልእክት ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለውን እናነብና ጸሎት ጸልየን እንጀምራለን። ቆላሲያስ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለውን እንይዝና እንግዲህ የሚለው ጋር ደርሰናል። እንግዲህ ከሚለው ጀምሮ አንዳንድ ዋና ዋና ክፍሎችን እናነባለን። የሚመቻቸው ከሆነ ቆመን በጌታ ፊት እናነብና ጸልየን እንቀመጣለን። ምዕራፍ 3 ቁጥር 1 እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ቁጥር 5 እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም
ጣዖትንም ማምለክ የሆነ መጎምጀት ነው። እነዚህም ጠቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖርባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁም ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ። አሮጌውን ሰው ከሥራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱ ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊ ስኮቴስም፣ ባሪያም፣ ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው በሁሉም ነው እያለ ይቀጥላል። እንግዲህ እንደ እግዚአብሔር ምርቶች እያለ ይቀጥላል። ጌታ እንዲያስተምረና አጭር ጸሎት እንጸልያለን። ባለንበት አንድ ልጃችን ዝቅ አድርገን ኮሚሽኒንግ ትእዛዝ እንደሚቀበል ሰው ሆነን በእግዚአብሔር ፊት ተዘጋጅተን ብንቀርብ በጣም ደስ ይለኛል። ምክንያቱም እግዚአብሔር በእነኚህ ቀናት ውስጥ የተናገረን እሱ በእኛ ህይወት ውስጥ ኢንቨስት ያደረገውን ነው። እግዚአብሔር ብዙ ኢንቨስት አድርጎብሃል። ይሆን እግዚአብሔር ብዙ ኢንቨስት አድርጎብሽ ልጁን ኢየሱስ ክርስቶስን እስኪሰጠን ድረስ በህይወታችን የሰራው ስፒሪቹዋል አክቲቪቲ፣ ስፒሪቹዋል ኢንቨስትመንት በጣም ብዙ። ይህንን ሁሉ የተቀበለ ሰው አሁን በእግዚአብሔር ፊት ግሬትፉል በሆነ ልብ ግን በቃ ምን እንደሆን ትሻለ እግዚአብሔር ሆ ስንቶቻችሁ ይህን ማለት ትፈልጋላችሁ? በእግዚአብሔር ምን እንደሆን ትሻለ እግዚአብሔር በቃ ይ ነው እግዚአብሔር ነው ጌም እየተጫወተ እኮ አለ ነው። በአንድ ሰው ህይወት ውስጥ በእኔና በእናንተ ህይወት ውስጥ ይህን ሁሉ ሲያደርግ የሆነ አላማ አለው ማለት ነው። እግዚአብሔር ዓላማ ምንድን ነው? ምን እንደሆን ትሻለ? እንዴት እንድኖር ትሻለ? ይሄ እኮ ኢትስ ፕሪቪሌጅ። በነገራችን ላይ ዝም ብሎ ባዶ ትእዛዝ፣ ደረቅ ትእዛዝ በላያችን ላይ ያልሰጠን አምላክ ነው የምናመልከው። ኢንቨስት አድርጎብን ሰርቶ ነው እንግዲህ ያለውና እሱ መንፈስ ወደ እግዚአብሔር እንቀርባለን። መንፈስ ቅዱስ ሆይ ዛሬም በመካከላችን እንጋብዝሃለን። አቤቱ በዚህ ጉባኤ መካከል እንድትመላለስ የቃልህ እውነት ዛሬም እንዲያበራ እንዲገለጥ ጌታ እግዚአብሔር ሆይ ለእኔ የምናገርበት አቅምና ብቃት እንድትሆነኝ ለወንድሞቻና ለእህቶች ደግሞ መስማት የምንችልበት ለሁላችን ጌታ እግዚአብሔር መንፈስን እንድትሰጠን ልባችን እንዲከፈት እንለምንሃለን። ጌታ እግዚአብሔር ሆይ ሕይወት አጭር ናት። በዚች ባለችን አጭር ዘመን አንተን አክብሮ ከማለፍ የበለጠ ምኞት የለንም። የልባችን ናፍቆት አንተን አክብሮ ማለፍ ነው። ጌታ እግዚአብሔር ሆይ ያ ጸጋ ይለቀቅልን። አባቶቻችን የነበራቸው ያ ጸጋ፣ በእነርሱ ላይ የነበረ ያ ጸጋ፣ ለአንተ ክብር እንዲኖሩ ያረጋቸው ያ ጸጋ፣ እንደ ሌላ ሰው እንዲመላለሱ ያረጋቸው ያ ጸጋ፣ ምድርን ለውጠው እንዲሄዱ ያረጋቸው ያ ጸጋ በዘመናችን ይለቀቅልን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ተብሎ ተጽፏል። አንተ አትለወጥም፣ በአንተ ዘንድ መለወጥ የለም። ጌታ ኢየሱስ ሆይ ና ያ ጸጋ በመካከላችን ይለቀቅልን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም። እሺ ትላንትና አንድ ሁለቱን የተደረጉልን ነገሮች አንድ ሁለቱን ከተመለከተ በኋላ አንድ ይመረናል። እሱ ቶሎ አጠቃለልና ወደ መጨረሻ ማጠቃለያችን አድርገን ጸሎት ጸልየን ተመራርከን እንድንጨርስ ምዕራፍ ሁለት ላይ ሄደን በቆላሲያስ መጽሐፍ እንግዲህ እዚህ ላይ ምንም አድርገው እንዳስቀመጠላችሁ ነው። ምንም አዲስ ነገር የለውም። እየተመለከትን ያለ ነው የኢየሱስ ክርስቶስን ክብር ነው፣ የኢየሱስ ክርስቶስን ውበት ነው። ልጁ እርሱ ክርስቶስ በሁሉ ነገር የበላይ እንዲሆን ነው የእግዚአብሔር ሐሳብ የሚለውን ነው እየተመለከትን ያለ ነው። እና በመጀመሪያው ሴሽን ያየናቸው በተለይ ሐሙስ እና አርብ አካባቢ ያየነው ዋና ነገር እርሱ የሚለውን ነው። ክርስቶስ ማን ነው? የኢየሱስ ክርስቶስ ጌትነት፣ የኢየሱስ ክርስቶስ አምላክነት፣ የኢየሱስ ክርስቶስ ፈጣሪነት፣ የኢየሱስ ክርስቶስ የቤተ ክርስቲያን ራስነት፣ የኢየሱስ የበላይነት፣ እነዚህ ነገሮች ነው ለማየት የሞከርነው። ክርስትና የሚጀምረው ከእርሱ ነው ብለናል፣ እሱን ከማወቅ ነው ብለናል። እና የኢየሱስ ክርስቶስን ማንነትና ክብር ለማየት ሞክረናል። ደን ትናንትና ደግሞ የጀመርነው ዋና ነገር አሁንም ትናንትና ኦልሞስት ጨርሰነዋል፣ ግን አንድ የመጨረሻ ነገር ብቻ ተናግሬ ለማለፍ ያ ክርስቶስ ደግሞ በእኛ ውስጥ ያደረጋቸው ሪያሊቲስ ናቸው። እናንተንም እኛን ደግሞ ምን አደረገ? በክርስቶስ ያመኑትን ምንድን ነው ያደረጋቸው? ክርስቶስ ምንድን ነው የሰራ? አጌ መሳፍንት 2:10 አጎይ ለማለት ነው ሳበት 2:10 እግዚአብሔርን የማያውቅ ስራውን የማያውቅ ትውልድ። ኢሞራሊቲ ከየት ነው የሚመነጨው? እግዚአብሔርን የማያውቅ ስራውን የማያውቅ ትውልድ። እግዚአብሔር ከዚህ ይጠብቃችሁ።
ስለዚህ እግዚአብሔር ማን ነው? ክርስቶስ ማን ነው? እንዴ ስራው ደግሞ በህይወታችን የሰራቸው ነገሮች ምን መናቸው ቢለው ነው ያየነው። አንድ ሁለቱ ሶስቱንም ዘርዝረናቸው አልከ አንድ ሁለቱ ነው በደንብ እንዴት ለማየት ሞከርነው ያን ምን አረገ ነው ወሩ አንቋው አዲስ ምን ወደ አዲስ መንግስት ምን አረገ ታፈለሰ አድራሻችን ምን ሆኗል ተቀይሯል። እርሱ ከጨለማው ስልጣን ምን አረገ አዳነን አድርጎ ደግሞ ባየር ላይ አላንጠለጠለንም። አዳነን በኋላ ወደሚወደው ወደ ፍቅሩ ልጅ መንግስት የኃጢአትን ስርየት ወዳገኝንበት ወደ ፍቅሩ ልጅ መንግስት ምን አረገ አፈለሰ። እግዚአብሔር የተባረከ ይሆን። ስለዚህ አድራሻችን ተቀይሯል። የመንግስት ለውጥ በህይወታችን ተካሄደዋል። የዲያብሎስ መንግስት ውስጥ ነበር የምንኖረው፣ ጨለማ ስልጣን ውስጥ ነበር የምንኖረው። ወደ ክርስቶስ መንግስት መንደና ያስነሳት ዜና ነው። ጉድ ኒውስ ያደረገው ይሄ ነው። ያ ሬክታንግል በእርግጥ በትልቁ ሬክታንግል የሚሰራው እግዚአብሔር ቢሆንም በዚህኛው ከዲያብሎስ ስፊር ወደ እግዚአብሔር ወደሚገዛበት ሰላምና በረከት ወዳለበት የኃጢአት ስርየት ወዳገኘንበት የእግዚአብሔር ቁጣ ወደበረደበት እግዚአብሔር ልጆቹ እኛን ወዳረገበት የእግዚአብሔር ፈገግታ ወዳለበት የእግዚአብሔር በረከት ወዳለበት መንግስት ነው የጠራ። የመንግስት ለውጥ በህይወታችን ተካሂደዋል። እግዚአብሔር የተባረከ ይሁን። ሌላስ አዲስ ማንነት አዲስ አይደንቲቲ ይህን ነው ትናንትና ያየነው። ነበራችሁ ሆናችሁ ነበራችሁ ሆናችሁ ጠላቶች ነበራችሁ አስታረቃችሁ ባለዳ ነበራችሁ ዳችሁ ደመሰሱ ኃጢአተኞች ነበራችሁ ኃጢአታችሁ ሁሉ ይቅራላችሁ የቁጣ ልጆች ነበራችሁ የእግዚአብሔር ልጆች አረጋችሁ። እግዚአብሔር ምን አይነት አምላክ ሰራ በህይወታችንና በዘመናችን እግዚአብሔር ሰራ። የመጠማት ስሜት በጣም አለኝ ለውላት በጣም ለውላት። አሁን የኛ ሀገር ክርስቲያኖች በጣም ደስ የምንለው ሌሎች ጨምሮ የኛ ሀገር ክርስትና በጣም ደስ የሚለው እግዚአብሔር ሲሰራ የማየት ናፍቆትና ጉጉት በጣም አለ። በጣም ደስ አሁን ይሄ ዝም ብሎ በቃ ሃይማኖት ይዘናል እኛም ሃይማኖት ቀይረናል በጣም አሪፍ ግን ተደላለን እንቀመጥ ሳይሆን እግዚአብሔር አቃ እንዲገባ እንዲሰራ ፈውስ ታምራት እንዲያደርግ የሆነ ነገር እንዲሰራ ጥማቱ በጣም አለ። መኖር ደግሞ እና እግዚአብሔር ጠበቀን እስከ መጨረሻ እና እግዚአብሔር አቃ ገብቶ ስራ እንዲሰራ ጠባበቅ የመጠማት የማመን ስፒሪት በጣም አለ። ምንም ነገር እንዳልተደረገለት የሚያስቡ ሰዎች ነው ብዙ ስለቱ ሲገቡ እንዳገኘት። እግዚአብሔር ሲሰራ ማመን ሁላችን ማመን አለ። የምናምነው ግን በተሰራ ስራ ላይ ተመስርተን ነው እንጂ በተደረገ ማንነት ላይ ተመስርቶ ነው እንጂ ገና እስኪደረግለት የምንጠባበቅ ሰው አይደለሁም። ኦልሬዲ እጆች ሙሉ ናቸው። ስለሄዱ መዝሙር ላይ ኮሜንት ማድረግ በጣም አልወድም፣ ምክንያቱም መዝሙር በጣም ወዳለሁ እና ምንም እንዲህ ያስነበር ነው ደስ የሚል ተማሪዎቹ ካላት አንዳንድ ዚህ ያለት ወይ ተማሪዎች ሳስቆረት ነው ግሩሜም አለ ቁጭ ብዬ መዝሙር አናላይዝ አላረ ምንም መዝሙር መዝሙር ነው በቃ ስዘምር ምናምን ነው ደስ የሚል ግን አንዳንድ መዝሙሮችን ስዘምር አንዳንድ መዝሙሮችን ስዘምር አገሮ ወይም ራሱ በቃ ኦቨርወል ሆኛለሁ። አንዳንድ መዝሙሮችን ስዘምር እዘምራቸዋለሁ ግን አይውሽ ምናምን እያልኩ ዘምራቸዋለሁ። አይውሽ እያልኩ ዘምራቸው የመዝሙር አይነቶች ምንድን ናቸው? ይሄ አንዳንድ ጊዜ አይ አጋጥሞት ብሎ ምን አይነት ዝማሪዎች አሉ? እስቲ በቃ እስቲ ሰበብ ንፈልግ ጌታዬን ለማመስገንና ምክንያት እስቲ ምክንያት በቃ እስቲ ልፈልግና ምክንያት ልፈልግና እስቲ በቃ ነገር ምንም አሁን ባይሆንም እንኳን እስቲ እንደምንም አድርጌ በቃ ልፈልግና ሰበብና ምክንያት እስቲ ላመስግነው። ኧረ መፈለግ
እስከማያስፈልገን ድረስ እጃችን በሙሉ በእግዚአብሔር ስራ የተሞላ ነው። በሩቅ መሄድ አያስፈልግም። እግዚአብሔር አምላካችን ታምራት አድርጓል። ልጅነት በቂ አይደለም ወይ? የኃጢአት ይቅርታ በቂ አይደለም ወይ? ከቁጣ ልጅነት መምጣት በቂ አይደለም ወይ? የእግዚአብሔር ወራሽነት በቂ አይደለም ወይ? ቤተ መንግስት ውስጥ መግባት በቂ አይደለም ወይ? የንጉሥ ልጅ መሆን በቂ አይደለም ወይ? የደም መደምሰስ በቂ አይደለም ወይ? ተጨማሪ ነገር ተጠባባቂ ሳልሆን እኔ እግዚአብሔር ኦልሬዲ አድርጎልኛል። ባደረገው ነገር ላይ ተመስግቼ ነው የምጠባበቀው። እግዚአብሔር የተባረከ ይሁን። አዲስ አይደንቲቲ፣ አዲስ ማንነት በእግዚአብሔር ፊት ሰጥቶናል ኢየሱስ ክርስቶስ። አልመለሳችሁም ይህን ወደኋላ ትናንት አልነበራችሁ እንደምንም መጠያየቅ ነው። አዲሱ ማንነታችን ደግሞ የሚያስገርመን አሁን አንዳንድ ሰው ደግሞ በጣም የምታካብድ ነው። በጣም ዚስ በጣም መካበድ ያለበት ነገር ነው። ሀገራችሁ ይመራላችሁ። በጣም ይገርማል። ለምን ቆስት ስላደረገ ሰማይ ነው። በቀን ስላልተገኘ፣ በህመም ስለተገኘ፣ በጌቴሴማኒ ስለተገኘ፣ በመስዋዕትነት ስለተገኘ ኃጢአቴ ይቅር መባል አልነበረበትም። ኢየሱስ ክርስቶስ መጥቶ ስላለ ቆስት አድርጎታል። እግዚአብሔር ሰማይን ባዶ አድርጎ እግዚአብሔር ልኮታል። አንድ ልጅ ነበረ ላከው እግዚአብሔር ከሰማይ ወደ ምድር እግዚአብሔር ወልድ ወረደ። ይህንን ስራ ለመስራት ማለት ነው። በቀላሉ ፊሽካ ነፍቶ አለ ያስጠቀቀን እግዚአብሔር። ንቀቃቸው ብሎ ፊሽካ ነፍቶ ቢሆን ይሻል ነበር። ንቀቃቸው ዲያብሎስ ብሎ ፊሽካ ነፍቶ በሰማይ ሆኖ ፊሽካ ነፍቶ አላስጠቀቀንም። ሰው ልኮ አላስጠቀቀንም። ራሱ እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከድንግል ተወልዶ ነው ያስጠቀቀን። አምላክን ከዙፋኑ ያስመጣ ነገር ስለሆነ ሪሌሽንሽፕን አስብ ይላል። ምን አረገ እግዚአብሔር ይለና ሳማ
አንድ የብሉይ ኪዳን ስርዓትና አንድ የአዲስ ኪዳን ስርዓት ያስታውሳቸው። ከብሉይ ኪዳን ጀምሮ የመጣ የቃል ኪዳን ምልክት የሆነው የግርዘት ስርዓትና በአዲስ ኪዳን ደግሞ እነሱ ራሳቸው የፈጸሙትን የጥምቀት ስርዓት ያሳስባል። ተመልከቱ፣ ላም ብለው ትንሽ እግዚአብሔር እናተን በጣም ጥሩ ነው። ወንድሞች ናቶች፣ ይሄ ያለረ ዝም ብሎ ዲሆ ከአንድ አይደለም። መጽሐፍ ቅዱስ ስታነብ አንዳንድ ጊዜ በጣም ይጠቅማል። በእርግጥ ከቤታችን ከመውጣታችን በፊት እግዚአብሔር ለሚወዱት ለሰው ለተጠሩ ነገሩ ለመጎደር እናውቃል ብለን መጣላቸው ጥሩ ነው። እግዚአብሔር ለኛ ነው መሳጠኝ የለም አስናይስ አንዳንድ ጊዜ ደግሞ ተመልከቱ፣ ቁጥር 11 ላይ የስጋን ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ተገረዛችሁ። ኢን ክራይስት በክርስቶስ ሲርከምሳይዝድ ሆናችሁ ተገረዛችሁ ይላቸዋል። እንዴ ደግሞ ጥምቀታቸውን ያስታውሳቸዋል። በእርሱ ሆናችሁ ደግሞ በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እንዲህ ነው የሚላቸው ክርስቶስ ወደ አዲስ ህብረት ከክርስቶስ ጋር ከእግዚአብሔር ጋር ወደ አዲስ ህብረት መጣችሁ። መንፈሳዊ ዩኒየን ሀፕን አድርጓል። ተገርዛችሁ ማለት ተገርዛ የግርዘት ስርዓት ምንም ወደኋላ ብዙ ሄጅ አላለማችሁም። እናንተ አብርሃም እግዚአብሔር ከጠራው በኋላ ወደ ዘፍጥረት ምዕራፍ 17 ላይ እንደምታዩት የቃል ኪዳን ምልክት እንዲሁ የቃል ኪዳን ምልክት እንዲሆን የቃል ኪዳን ህዝብነቱ አንዱ ምልክት ወንድ ሁሉ በቤት የሚኖር ከአንተ የተወለደ በቤትም የሚኖር ወንድ ሁሉ መገረዝ አለበት። የግርዘት ስርዓት የኪዳኑ ምልክት ወደ እግዚአብሔር ቃል ኪዳን የመምጣት ምልክት እና ወንድ ሁሉ ሸረፈቱን ይገረዝ። ይሄ የቃል ኪዳን ምልክት ነው። የአንድ አይሁዳዊ አይሁድነት ይሁዲነት ማረጋገጫው ስርዓተ ግርዘት በመገረዝ ነው የሚገባው። ምን ማለት ነው? በሌላ አገላለጽ ወደ ከቃል ኪዳኑ ጋር ከእስራኤል ጋር ከቃል ኪዳኑ ጋር ሪሌሽንሽፕ የሚጀምረው ሪሌሽናል ዩኒየን የሚመጣው እስራኤላዊ የሚሆነው በውጭ የተወለደ እንኳን እስራኤላዊ የሚሆነው ሲገረዝ ዩ ካሚንግ ቱ ኤ ኒው ሪሌሽንሽፕ ወደ አዲስ ህብረት። ከውጭ የተወለደ እንኳን ቢሆን በግርዘት ወደ አዲስ ህብረት ወደ እስራኤል ይገባል። አንዳንድ ጊዜ ስታነቡ እግዚአብሔር እንዲሁ ምን አስጨነቀው? ከአንድ የስጋ መቁረጥ ጋር ማምራቱ ሆነ የእግዚአብሔር ኢንቴንሽን ጥልቅ መንፈሳዊ ፕሪንስፕል ያለበት ስርዓት ነው። ስርዓተ ግርዘት እግዚአብሔር ሊያመጣ ያለውን እየተናገረ ያለ ከዘፍጥረት 3 በኋላ የሰው ልጅ ከወደቀ በኋላ እግዚአብሔር ሊያመጣ ያለውን ስርዓት አዲስ ስርዓት ሊመጣ እንደሆነ የሚናገር ስርዓት ነው። የግርዘት ስርዓት ትንሽ ጥቅሶች ባነበላቸው ይመስላቸው ኢቨን በብሉይ ኪዳን ስለ ግርዘት ለምሳሌ ዘዳግም መጽሐፍ ላይ ሂዱ። ዛሬ ላስነብባችሁ ነው በቃ መጨረሻው። ኦሪት ዘዳግም ላይ ስትሄዱ ወገኖች፣ ኦሪት ዘዳግም ምዕራፍ 10 ዘዳግም 10 ላይ ዘዳግም ላይ ሌላም ጥቅስ እናነባለን፣ ግን ምዕራፍ 10 ቁጥር 16 ላይ ዘዳግም 10 16 ላይ እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራ በፍርድ የማያደላ መማለጃም የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ። ዝም ብሎ ኤክስተርናል ስርዓት ሳይሆን የልብ የሀሳብ
ግርዘት ነው የሚያሳየው። ልብን መግረስ፣ የልባችሁን ሸለፈት ግረዙ ይላል ዘዳግም። እንደገና ትንሽ ምዕራፍ 30 ኦሪት ዘዳግም ምዕራፍ 30 ላይ ደግሞ እግዚአብሔር ፕሪዲክት ያደርጋል። አይ አንድ ዘመን ወደፊት ይመጣል፣ ምንም ማረግበት ዘመን ይመጣል ይላል ዘዳግም ምዕራፍ 30 ቁጥር 6 ጀምሮ። በሕይወትም እንድትኖር አምላክህን እግዚአብሔር በፍጹም ልብህ በፍጹም ሐሳብህ እንድትወድድ አምላክህ እግዚአብሔር ልብህን የዘርህንም ልብህ ያደርጋል። ስለዚህ የዝም ብሎ የሥጋ መቆረጥ ሳይሆን የሚያሳየው እግዚአብሔር ፕሪዲክት የሚያደርገው ጌታ አምላክህን በፍጹም ልብህ በፍጹም ሐሳብህ ውደድ ብሏቸዋል። ጌታ አምላክህን በፍጹም ልብህ በፍጹም ሐሳብህ እንድትወድ ደግሞ አንድ የምሰራው ስራ አለኝ ወደፊት ብሏል። ምን አደርጋለሁ? የልብህን ሸለፈት ምን አደርጋለሁ? የልብ ለውጥ የልብ ለውጥ ኤርምያስ 31 ስታነቡ አዲስ ኪዳን የአዲስ ኪዳን አንዱ ስርዓት የልብ ለውጥ የልብ ግርዘት ነው። ድንጋዩን ልባችሁን አውጧል። የስጋ ልብ ሰጣችሁ ገርዘዋለሁ ልባት በስርዓቴ ያስኬዳችኋል። ስለዚህ አዲስ ኪዳን ላይ የሚያወራው ግርዘት ዝም ብሎ የስጋ ፊዚካል ግርዘት ሳይሆን እግዚአብሔር በብሉይ ኪዳን ሲናገር የነበረው ወደ እግዚአብሔር ሕዝብነት ስንገባ ከክርስቶስ ጋር ዩኒየን ስናደርግ እግዚአብሔር ዳግመኛ ሲወልደን ልባችን ዳግም ሲወለድ በመንፈስ ቅዱስ ምንድን ነው የሆነው ያላችሁ እንደሆነ ስፒሪቹዋል ሰርከምሲዥን ሀፕናል የሆነ የልብ ለውጥ የልብ ግርዘት የልብ ትራንስፎርሜሽን ሀብራል። አዲስ ልብ ሰጥቶናል። አሮጌውን ልብ ወስዶ አዲስ ልብ ሰጥቶናል። አሮጌውን አስተሳሰብ ገፎ አዲስ ልብ ሰጥቶናል። ይሄ የልብ ግርዘት ዳግም ልደት አዲስ ልብነት እግዚአብሔር እንዲሁም አይሁዳዊ ክርስቲያኖች እነኛ አህዛብ ዝም ብለው እንዴት ነው ወደ እግዚአብሔር መንግስት የሚገቡት? መገረዝ አለባቸው ምናምን ሲሉ የጳውሎስ ክርክር ተገርዘዋል እኮ። አሁን ግርዘት የስጋ አይደለም። አሁን ግርዘት ኤክስተርናል አይደለም። አሁን ግርዘት ወደ ክርስቶስ ዩኒየን የመጣንበት ልባችንን ገርሶ ልባችንን ለውጦ አዲስ ልብ ሰጥቶ እግዚአብሔር ወደ ክርስቶስ አምጥቶናል፣ ወደ እግዚአብሔር ሕዝብነት አምጥቶናል። ስለዚህ በክርስቶስ ሆናችሁ በእጅ ባልሆነ መገረዝ ይሄ እኮ ደም ልደት ነው። ይሄ እኮ ጌታ ኢየሱስ በመንፈስ በውሃ ብሎ የነገረው ነው ለኒቆዲሞስ። ይሄ እኮ የልብ ለውጥ ነው። ይሄ እኮ አዲስ ልብ የማግኘት ስርዓት ነው። እና ይህንን ለአዲስ ልብ አግኝታችኋል። በክርስቶስ መገረዝ፣ በእጅ ባልተደረገ መገረዝ፣ በእርሱ ሆናችሁ ደግሞ ተገረዛችሁ ይልና ስለ ጥምቀታቸው ሲያነሳ ወደ ክርስቶስ ስትመጡ ክርስቶስ ከሆነው ጋር የመንፈስ ፓርቲስፔሽን እና መጋባት ነገር ሆኗል። በጥምቀት ተስቲፋ እያደረግነው ይሄ ነው። ምን ሆናችኋል ይላል ከእርሱ ጋር ተቀበራችሁ። ከማን ጋር? ከክርስቶስ ጋር። ዛ ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ጥምቀታችሁን አስታውሱ። ደግሞ ተነሳችሁ አቅርቡ መስራት ይላል። ክርስቲያኖች we have spiritually united with Christ ከክርስቶስ ጋር ዩናይትድ ሆነናል እና ሲሞት አብራችሁ ሞታችኋል፣ ሲቀበር አብራችሁ ተቀብራችሁ፣ ሲነሳ አብራችሁ ተነስታችኋል፣ ሲሄድ አብራችሁ አውጩ፣ ሲቀመጥ አብራችሁ በሰማያዊ ስፍራ ተቀምጣችኋል። ላቦራቶሪ ይሄ ነው ቴስት አይደረግም። ግን ኢየሱስ ክርስቲያን ክርስትና በተደጋጋሚ እንዳልኩት ማለት ነው፣ ክርስትና በውጭ ተመዝግበን ሳይሆን የሆነ ስፒሪቹዋል ዩኒየን ሀብናል፣ የሆነ የመንፈስ ህብረት ከክርስቶስ ጋር ሀብናል። አብረን ሞተናል፣ አብረን ተሰቅለናል፣ አብረን ተቀብረናል፣ አብረን ተነስተናል፣ አብረን ሄደናል። አሁን በሰማያዊ ስፍራ
እንገኛለን። በስጋ ነው እንጂ ያለ ነው በመንፈስ ከክርስቶስ ጋር ተሳስረናል። አዲስ ህብረት ተጀምሯል። ከእግዚአብሔር ጋር ህብረት ጀምረናል። ልባችን ተገርዟል። ወደ እግዚአብሔር ህዝብነት መጥተናል። ዩናይትድ ሆነናል ከክርስቶስ አዳም ሲኮነን አብረን ተኮነነን ነበር። አሁን ግን እኛ ሁለተኛውን አዳም ስለነካን፣ ሁለተኛውን አዳም ስለያዝን፣ የእኛ አዳም ኢየሱስ ክርስቶስ ደግሞ ሲሞት ሞተናል፣ ሲቀበር ተቀብረናል፣ ሲነሳ ተነስተናል። አሁን ከእርሱ ጋር ህብረት አለን። እግዚአብሔር የተባረከ ይሁን። ምዕራፍ 2 ቁጥር 20 አትያዝ አትቅመስ ምናምን በሚለው ስርዓት ሳይሆን እናንተ የምትመሩት ይልና ዴን ምዕራፍ 3 ላይ ሲደርስ ከክርስቶስ ጋር ከተነሳችሁ የሚለው የጥርጣሬ ቃል አይደለም። ከክርስቶስ ጋር ተነስታችኋል። ሶ ከተነሳችሁ ከክርስቶስ ጋር ምን ሆነ ነው? ከክርስቶስ ጋር ተነስተናል። ከዛ ቁጥር 3 ላይ ወረዱ ሞታችኋልና፣ በቃ ጭናት ቃሏ ህይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሮ ጌታን መቀበል ማለት በክርስቶስ መሰወር ማለት ነው። ተሰውረና ምን ማለት ነው? ኢየሱስ ልብሳት ሆኖ ለምሰነዋል። አሮጌው ሰው ተገፎ አዲሱ ሰው ለብሰነዋል። ዩናይትድ ሆኖ ስለዚህ አባሎስ አንዳንድ ጊዜ ለምሳሌ ገላትያ መጽሐፍ ላይ ከክርስቶስ ጋር ተሰቅያለሁ አያም ክርስቶስ ነበርክ እንደ በአካል አልነበርኩ እሺ በመንፈስ በእርሱ ሆኜ ተሰቅያለሁ። ሲሞት ምን ሆና ሞቻል። ሲነሳ ተነሰቻል። ኤፌሶ ምዕራፍ 1 ላይ ደግሞ ለኤፌሶ ክርስቲያኖች በቀኙ አስቀምጧቸዋል በሰማያዊ ስፍራ። ልክ ትንሽ የነቃት ሰው አለች እና ጥሩ ነው ከዚህ በኋላ ባትነቋት። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ምን ይሁን። በምን አይነት በረከት? በመንፈሳዊ በረከት። የት ቦታ ያለ? በሰማያዊ ስፍራ። እግዚአብሔር በሰማያዊ ስፍራ ባርኮናል። ከክርስቶስ ጋር ህብረት አለን። ከእግዚአብሔር ጋር ህብረት ይውያ ዩናይትድ ከክራይስት ጋር ማለት ነው። ሪሌሽንሽፕ አዲስ ሪሌሽንሽፕ በቃለደቅ አላለቅማችን ወደ እንግዲህ ይሄዳሉ። ከእንግዲህ በፊት ይህን ማወቅ በጣም ጥሩ ነው። በእጄ መዝገብ ላይ ስመዘገብ አለ ክርስቲያን የሆንኩት ከክርስቶስ ጋር ዩናይትድ ሰው አሁን ሮሚያ 5:6 ላይ ስታነቡ አይደ ሆነኝ ነገሮች አረ ልክ ነው እናውቃለን ማለታችን ምን ያው እርግጠኛ አይደለሁም። አታውቁም ምን ሲል ጳውሎስ ለሮሚ ክርስቲያኖች አረ እናውቃለን ሊበስ ሰው ሎ ናቸው። ምዕራፍ 5 ላይ ሮሚያ 5 ላይ ኃጢአት የሰው ልጅ ኃጢአት በበዛ ቁጥር የእግዚአብሔር ጸጋ በዛ ይላል ጳውሎስ። የእግዚአብሔርን የማዳን ታሪክ ሲናገር የድነቱን ታሪክ ሲናገር የሰው ልጆች ኃጢአት በበዛ ቁጥር የእግዚአብሔር ጸጋ ደግሞ እየበዛ መጣ ይላል። ከዛ ምዕራፍ 6 ቁጥር 1 ላይ አንድ ወሳኝ ጥያቄ ይጠይቃል። ምናልባት በዞረባቸው ቦታዎች ሁሉ የሚጠየቀው ጥያቄ ሳይሆን አይቀርም እንጂ ኃጢአት ሲጨምር ጸጋ ጨመረ እንዴ ጳውሎስ? አዎ ኃጢአት ሲጨምር ጸጋ ጨመረ እና ከዛ ያንዳንድ ክርስቲያኖች ጥያቄ ይጠይቃል። ታዲያ አሁንም ጸጋ እንዲበዛልን በኃጢአት እንቀጥላ? ጸጋ እንዲበዛልን በኃጢአት ጸንተን እንኖር እንዴ? መልሱ ምን ነው ጳውሎስ? እንደዚህ የሚጠይቅ ክርስቲያን አለ እንዴ? ነው God forbid.
አይሆን አይደረግ የእርግጥ የትየ የሾካል አይሆን አይደረግ እንትኗ ያቺ ሕያው ቃል ትርጉም ምትባላለች በአማርኛ ቀለል ባለ አማርኛ እና ምንትላለች ጸጋን ይበዛልን ሀጢያት ቀጥል እንዲ ይልና ከዛ መልሱ ምትለዋለች በጣም አጭጥሩ ትርጉም ሳቶ ነገር እግዚአብሔር አይበለው እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኖርን? አይደለም ይለዋል። አይደለም ይለው ቃል ወርድ አንድ ግሪክ የግሪክ ቃል በጣም ያጠና ወዳጅ አለኝ እኔ አብረን ነበር የተማርነው ግን እሱ በጣም በግሪክ በጣም ጎበዝ ነው ከኔ በላይ እና አማርኛ ኢኩቫለንት መፈለግ አለብን ምናምን ብሎ ቅርብ ጊዜ ሲያስተምር የሰማሁበት አማርኛ ምን ይላል? ጋድ ፎርቢድ የሚለው አይደለም የሚለው ጳውሎስ አይደለም የሚለው ምን ብሎ ይተረጉመዋል? እንግዲህ ጸጋን በዛ በኃጢአት ጸንተን እንኖር አይደለም የሚለው እኮ ዝም ብሎ አይደለም ማለት ይላል የኛ ወዳጅ ጓደኛችን ይሄ እኮ ጳውሎስ የሚለው አባስ ገባርኩ በጣም ሾክ ነው ያለ። በጣም ትክክለኛ ስራ አይሆንም፣ አይደረግም። ጋድ ፎርቢ ዜር አይበለው። ምክንያቱም ሲናገር ተመልከት፣ አዎ ዩኒቨርስቲ ሰጡ እንደሆነ እርግጠኛ ነው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት ሞትን አንዴ ጳውሎስ ቁጥር 3 ተመልከቱ። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ህብረት ማለት ነው ዩናይትድ እንሆን ዘንድ የተጠመቅን ሁላችንን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እናውቃለን ነው ወይስ አላውቅም ነበር ነው? ጥምቀት የውሃ ስርዓት አይደለም። ወደ ውሃ አልተጠመቅንም። ጥምቀት የተቃለለ የውሃ ስርዓት አይደለም። ስንጠመቅ መቼ እንደተጠመቃችሁ እናንተ ታውቃላችሁ። በምን አይነት ስርዓት እንደተጠመቃችሁ እናንተ ታውቃላችሁ። ወሬቨር ቤዝ ስትጠመቁ ግን የተጠመቃችሁት እንደዚህ ነው። የተጠመቅነው ከክርስቶስ ጋር አንድ ለመሆን እጭ ልክ በጋብቻችን ከእጮኛሞችና እጮኛሞች መጥተው ዩናይትድ እንደሚሆኑት በሰርግ ያው በሄድኩበት ቦታ ሁሉ አንድ ነኝ ከሚስቴ ጋር ናይሴ ወደ ቀለበቱ አይደለም ዩናይትድ የሆኑ ግን ተሳስረናል። አንድ ዲግሪ ዩናይትድ ለምንድን ነው ይህን ቀለበት ያደረገው ብትለኝ ከሚስቴ ጋር አንድ ስለሆነ። ለምንድን ነው የምትጠመቀው? ከክራይስት ጋር አንድ እና ስንጠመቅ በሞቱን በሚመስል ሞት ለኃጢአት ሞተን በጽድቅ ለመነሳት ሳምሃው ስፒሪቹዋል ዩኒየን ሀፕን ማድረጉን ዲክሌር ለማድረግ ተመልከቱ። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ለምንድን ነው የተጠመቅነው? አንድ እንሆን ዘንድ ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ አታውቁም ወይ? እንግዲህ ክርስቶስ በአብ ክብር ከሞታ እንደተነሳ እንዲሁኛ ደግሞ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን፣ ሞቱን በሚመስል ሞት ከእርሱ ጋር ተባበርን፣ ከተባበርን ትንሳኤውን በሚመስል ትንሳኤ ደግሞ ከእርሱ ጋር እንተባበራለን። በጥምቀት ተባብረናል፣ ሲሞት ሞተናል፣ ሲነሳ ተነስተናል፣ በአብ ቀኝ ሲሆን በአብ ቀኝ ሆነናል፣ ከክርስቶስ ኢየሱስ ጋር አንድ ሆነናል። ዩናይትድ ሆነ አንተ ክርስትና ዝም ብሎ መመዝገብ መስለዋል። ተፋቶ መጋባት ነው። ተለለሽሽ ከዛኛው ዓለም ጋር እምቢ ዲቮርስ ጨርሻለሁ፣ ተለያይቻለሁ፣ አሁን አዲስ ፍቅረኛ ጋር ዩናይትድ ሆኛለሁ። እኔ አሁን የኢየሱስ ክርስቶስ ነኝ፣ ከእርሱ ጋር ዩናይትድ ነኝ። ያኛውን ሪሌሽንሽፕ አቆሜ በዚህኛው ሪሌሽንሽፕ ጋር መጥቻለሁ። ከክርስቶስ ጋር ዩኒየን ነው። ሞታችኋል፣ ሕይወታችሁ
ግልጽ ነው። ስፒሪቱዋል ከክርስቶስ ጋር እውነት ነው። ክርስቲያን ምን ሆኗ? ክርስቲያን ወደ አዲስ መንግስት መጥቷል። ክርስቲያን ምን ሆኗ? ክርስቲያን አዲስ አይደንቲቲ አግኝቷል። ክርስቲያን ምን ሆኗ? ክርስቲያን አዲስ ፍቅር መሰረቱ አዲስ ስፒሪቱዋል ዩኒየን ሀብናለ። በነገራችን ላይ ይሄ እንደው ጊዜ ስለሌለ ነው እንጂ እንደውም በቀደም ሳንሳው ሄድበት ነበረ። አዲስ ሪሌሽንሽፕ ከጌታ ጋር ጨረ አዲስ ሪሌሽንሽፕ እርስ በርስ ሪሌሽንሽፕ ከማ ከመጣን በቃ ተጨራረሰ። ግን አይ ዶንት ኬር እኔ አይ ጀስት ቴል ዩ ዋት ባይብል ቴልስ ሚ እኔ አገር ንጉስ ነኝ። የንጉስ አፍ ጨዋም መሆን አልተቻለም። አረማዊ እስኩቴስ መሆን አልተቻለም።
አይሁዳዊ መሆን አልተቻለም፣ የተገረዘ መሆን አልተቻለም፣ ያልተገረዘ መሆን አልተቻለም፣ የግሪክ ሰው መሆን አልተቻለም፣ በዚያ ምንም መሆን አልተቻለም። አዲስ ሰው ብቻ። ባሪያም ጨዋም ሰውም መሆን ከኢየሱስ ጋር ዩናይትድ እርስ በርስ ዩናይትድ ያደረገን አምላክ የተባረከ ይሁን። አዲስ አይደንቲቲ ስላገኘ ከክራይስት ጋር ዩናይትድ ነን፣ ከኢየሱስ ጋር ዩናይትድ ነን፣ እርስ በርስ አንተም አዲስ ሰው ሆነ ነው የመጣው። አሮጌው ሰውዬ አልፏል፣ እኔም አዲስ ሰው ነኝ። አሮጌው ሰውዬ አልፏል። በክርስቶስ ኢየሱስ ስንገናኝ ወንድምና ወንድም ሆነን ወንድምና ወንድም ለመሆን እየሞከረ ሳ ኦልሬዲ ሆነናል። መኖር አቅቶን ነው እንጂ እናንተ እስከዛሬ ድረስ አድርጎናል። ኢየሱስ ክርስቶስ በመስቀል ላይ ሲሞት በመካከላችን የነበረውን የጥል ግድግዳ አፍርሶታል። ከላይ ወደ ታች የነበረውንም አፍርሶታል። ወደ ጎን የነበረውንም የጥል ግድግዳ አፍርሶታል። እኔና እናንተ ዳግም ሲወልደን በአንድ መንግስት ውስጥ ወንድሞችና እህቶች አረገን። እግዚአብሔር የተባረከ ይሁን። እስከዛለት ይሮናሮች ይዶን ታማሮች እኔ ዳግም ተወልጄ ወንድምህ ሆኛለሁ። ዳግም ተወልደ ከሆነ አሁን ይጥራት ያገናኘን ዲኤንኤ ኢትዮጵያዊነት ሳይሆን ያገናኘን ዲኤንኤ የቆዳችን ቀለም ሳይሆን ያገናኘን ዲኤንኤ የምንናገረው ቋንቋ ሳይሆን ያገናኘን ዲኤንኤ ጂኦግራፊ ሳይሆን ያገናኘን ዲኤንኤ በመስቀል ላይ የፈሰሰ የኢየሱስ ክርስቶስ ደም። ከእግዚአብሔር ጋር ሕያው ግንኙነት፣ ከአንተ ጋር ሕያው ግንኙነት። ለማሙሻን ዘበቀ የሆነት ምንድን ነው እንዴት ሆኖ የሁለታችን መርዝ አውጥቶ አዲስ ሰው ስለሰጠ፣ እኔ እናንተ ተለውጠን ከሆነ በቃ መስቀሉ ስር ተገናኘን። ለዘላ ዘሞ በጣም ማሰብ ያለ ወንድም ለዘላ ዩካኖታ ቤድ ወንድም ማለት ህገ ስሞት እገላገላለሁ እናንተ ተከትዬ ነው መጣ ያለበት ቦታ ነው መስቀል ነው። Oh.
እውነትን ለመስበክ ጻፈ ስንል ውሸት እውነት ሆነ እውነት መሰለ። ¿Cuál es el otro mercado?
የአገሮችን ሊስት ሳይ ማላውቃቸው አገሮች አሉ። እዛ ወንድም ባገኝ ባላውቀው አገሩን አላውቀውም ማለት በቃ የማይታወቁ አገሮች አሉ። በኋላ ኢትዮጵያ አሉ መስራት ያለብን
እንዴት አድርጌ ቋንቋ ልናገር? እንዴት አድርጌ ቋንቋ ልናገር? እንዴት አድርጌ ያለ ምግብ ልብላ? እንዴት አድርጌ ይህ ምግብ ትበላ? እንዴት አድርጌ ቁጭ ልበል? እንዴት አንድ ጠረጴዛ ላይ የጌታ ጥራት ልውሰድ? እንደው ቋንቋ መግባባት ቢያቅተን እንዴት በሳይን ላንጉጅ ጂሰስ እያለ ወርሽፕ እና እያለ በጣም ቆሎ ታገላለ። እንኳን አንድ የምንሆንበት ነገር አግኝተን በጣም ቆሎ ታገላለ። The bottom line, the
የችግሩን ነገር አካቴ አለመለወጥ የተለወጠ ሰው አይሁዳዊ ግሪክ ይያለ የሚያስብበት ጊዜ የለው። የተለወጠ ሰው ባሪያ ጣዋል ያለ የሚያስብበት ጊዜ የለው። የተለወጠ ሰው አዲስ ሰው ነው የሚያስብ። አዲስ አረሰው ባጣው ስለዚህ ዝም ብላ ትቁ ወደ ወይ እና ሰላም ለታዘዘ ተስተካከለ
የሚጠበቅብን ምላሽ ነው። ኢየሱስ ክርስቶስ ይሄ ነው የሰጠን የዘላለም ሕይወት ይሄ ነው። እንግዲህ እንዴት እንኖር? ፍራንሲስ ሸፈር የተባለ አንድ ክርስቲያንን ፈላስፋ እንደዛ አይነት መጽሐፍ ጽፎ ነበር። እንግዲህ እንዴት እንኖር? ሃው ናው ሻል ዊ ሊቭ? እሱ ነው ከዚህ ቀጥሎ ያለ ምዕራፍ ሶስት ሃው ሻል ዊ ሊቭ። ዋና ዋናዎቹ ብቻ ሃይላይት ላድርጋችሁ። መጽሐፍ ቅዱስ ከያዛችሁ አብረን እንሂድ ማለትም ብዬ አነበብነበብ ካረኳቸው ይበቃል። እንግዲህ ምን ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው፣ ጠርቷቸዋል። ኢየሱስ ክርስቶስ ወደ አዲስ መንግስት አፍልሷቸዋል። ኢየሱስ ክርስቶስ ጋር አንድ ህብረት አድርጋቸዋል። ኢየሱስ ክርስቶስ አዲስ አይደንቲቲ ሰጥቷቸዋል። እርስ በርስ አስታርቋቸዋል፣ ከራሱ ጋር አስታርቋቸዋል። እኔ በጣም ሳይ ቀለም ማድረግ ደስ ይላል። ከሆነ ምዕራፍ ሶስት ቁጥር አንድ እስከ አራት ላይ አንድ ነገር ቀለም አድርጉ። አስቡ ቁጥር ሁለት ላይ ተመልከቱ። በላይ ያለውን እንግዲህ ምን እናድርግ? ጳውሎስ በላይ ያለውን አስቡ በርስ በሉ በደንብ አድርጋችሁ አስቡ። ሁለተኛ ቁጥር 5 እስከ 11 ወይ ጉድ የተነሳ ወንጌል ይዘላት መጣው። 5 እስከ በመደዳ መስበት ሞዶ ለዚህ ነው መዝለላ ይቻላል። 5 እስከ 11 ተመልከቱ። 5 እስከ 11 ደግሞ አንዲት ነገር ሰርክል አድርጉ። እንግዲህ ቁጥር 5 እንግዲህ በምድር ያሉትን ብልቶቻችሁ ግደሉ። ሰርክል ግደሉ ልትለን የመጣው ከአዲስ አበባ ድረስ ግደሉ በርስ ከዛ ቁጥር 12 እስከ 16 ቁጥር 12 እስከ 16 ዋና ዋናዎቹን ማነሳላችሁ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን ልበሱ ምዕራፍ 3 ቁጥር 17 ጀምሮ እስከ ምዕራፍ 4 መጨረሻ ድረስ ያለው ነው። ምዕራፍ 3 ቁጥር 17 ጀምሮ አክብሩ ነው ያላስነበብኳችሁ ትንሽ ብላይ ስላረኩት ነው። አክብሩ ምንድነው ይላል? እግዚአብሔር አብን ቁጥር 17 ላይ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ አድርጉት ቢሉ ነው። አክብሩት፣ በአክብሮት አድርጉት፣ አድርጉ፣ አክብሩ። እንግዲህ ምን አስቡ አስቡ ቅዱስ ጳውሎስ ከክርስቶስ ጋር ህብረት ካላችሁ ስንቶቻችሁ ከክርስቶስ ጋር ህብረት አላችሁ? ለሁላችን ነው ወይ? ከክርስቶስ ጋር ህብረት ካላችሁ እንግዲህ ከክርስቶስ ጋር ከተነሳችሁ ዚዋት ሳይንዳት ዚዋት ከኢየሱስ ጋር ተነስቻለሁ ካላችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን አስቡ። ለምን ሞታችኋላ? ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል እና ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ ደግሞ ከእርሱ ጋር ትገለጣላችሁ። እስከዚያ ድረስ ግን አሁን ህይወታችሁ በክርስቶስ ጋር ህይወት ከክርስቶስ ጋር ተሰውሯል የምትሉ ስንቶች ናችሁ? አሁን ጌታ ኢየሱስ የት ነው ያለው? በላይ በአብ ቀኝ ካለ ስለዚህ እናንተ የት ነው ያላችሁት? በስጋ ነው እንጂ እዚህ ያለ ነው። በመንፈስና በማንነታችን በትክክለኛው አይደንቲቲ የት ነው ያለው? በአብ ቀኝ። ስለዚህ በአብ ቀኝ ከሆናችሁ ክርስቶስ በአብ ቀኝ ተቀምጦ ያለበትን ሰማያዊ ሀሳብ አስቡ። ከዛ ይዘረ ልበሱ ቢላቸው በነገራችን ላይ እሱ ነው እንደው ለኤንፋሲስ ነው እንጂ ያነሳው በቃ ቅድስና ያለበትን እግዚአብሔር ያለበትን እግዚአብሔር ጋር ያለበትን
ክርስቶስ ሊከብርበት የላይኛው ሰማያዊው በምድር ያለውን አታስቡ ሲል ከምድር ጋር ጉዳይ የላችሁም ሳይሆን በሰማያዊ ሪያሊቲ ምድርን መኖር ማለት ሰማያዊ ነገር ማሰብ ሰማያዊ አስተሳሰብ የጽድቅ አስተሳሰብ የቅድስና አስተሳሰብ እግዚአብሔር ያለበት አስተሳሰብ አስቡ። የመጀመሪያው ሪኳየር የሚደረግ ምን ያስተሳሰብ ነው? ቅዱስ ጳውሎስ እግዚአብሔር አዳነን ብሎ በሮሜ 1:3-4-11 ድረስ እግዚአብሔር አዳነን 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 ለእርሱ ክብር ይሁን ብሎ ሲጨርስ፣ እንግዲህ ወንድሞች ሆይ ሰውነታችሁ ያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እግዚአብሔር ርኅራኄ ይለምናችኋል። ሌላ በልባችሁ መታደስ ተለወጡ እንጂ ምን አለ? በሀሳባችሁ ተለወጡ። ሀሳብ ይሄ በራሱ ምናልባት ከሜጀር ቲችን ኤቭሪቲንግ የሚጀምረው ከሀሳብ ነው። መውደቅም መነሳትም የሚጀምረው ከሀሳብ ነው። ሀሳብ ኢዝ ቬሪ ባድ። ሀሳብ ላይ ካሸነፍን ግድት ላይ ነሽ። ሀሳብ ላይ ከተሸነፍን ግድት መጽሐፍ ቅዱስም ስለሰጣን ሀሳቡን አንስተው አስበን ለመኖር ሀሳብን መግዛት ያብዛላችሁ እግዚአብሔር። እውነት ምንም ሳናስበው የሚሰራ ምንም ነገር የለም። እግዚአብሔርን በሀሳባችን ነው የሚሰራ። ዲያብሎስ እንኳን ራሱ እጅ የመጠምዘዝ ስልጣን እግዚአብሔር ምንም ሳታስበው ጠምዝዞ የሆነ ነገር ላይ የሚያስተኛ ሰይጣን የለም። እሱ ራሱ ሳይገርም አይገርም ደረስ ብለው አረባክ አረሽ ያለምሰማ አረሽ ደፍቆ ደፍቆ ጨርሰነው። እግዚአብሔር ስልጣን አልሰጠውም። ያኔ አንድ ስልጣን እንኳን በእኛ በምናምነው ላይ በማያምኑት ላይ አልሰጠውም። በነገሮች ላይ ሰው ፈቃዱን ካልሰጠው ጠምዝዞ የሆነ ነገር ላይ እንዲቀጠው እግዚአብሔርም ስልጣን አልሰጠውም። አዳምና ሔዋንን እኮ ሀሳብ ከቶባቸው እኮ ነው ሄደው። አዳምና ሔዋንን እኮ እጅ ጠምዝዞ ፍሩት አስቆርጦ ያስበላ ሰይጣን የለም የለም። ጓድድሉ መጣ አወራ እኔ ቢዲፍ ነው ያንራ ተባረ ለገደል ዛፍ ነገራት ወሬ ለመጀመር ነው ያውቃ ከገነት ዛፍ ሁሉ አትብሉ አላለም። ግን ወሬ ቢል ትነማል እጣለ ከለከላችሁ ወሬ አንድ ነገር እንዳቀምሱ ሰይጣ ከገነት ዛፍ መብላት እንችላለን። እኔ አይዊሽ የዛንትና ቆሞ ቢሆን ኖሮ ኮንቨርሴሽን ተገለጻ ፍ እንኳን ሀሳብ ለመክተት ሆኖ ሀሳባችን ከተቆጣጠረ ድርጊታችን እንደሚቆጣጠር ያውቋል። ተገለጻ ፍ እንኳን መብላት እንችላለን። ያችን ማላ ያለችዋን ነው አትብለ ያለ እስቲ ስለ እሷ እናውራል። ሰይጣን ሁል ጊዜ ስለተከለከለ ነገር ማውራት ደስ ይለዋል። አንድ ወንድ እንዲሁም አንድ ጌጥም ገጠም አንድ ጊዜ የታወቀ ሰባኪ ነው። ምን የሚል ግጥም ነው? የግጥም ሀሳብ አጭሩ ሔዋን የዛን ቀን ምን ከለከላችሁ ሲል የከለከላትን አንድ ነገር ከመናገሯ ይልቅ እስቲ የፈቀደልን ልንገር ብላ መቁጠር ጀምራ ቢሆን ኖሮ እስከ ዛሬ ድረስ የቆጠረች ነበር። ከብዛቱ የተነሳ የአምላኬ ስና ባወራው በቁጥሩ ልመዘብ እንዲበላ የሰጣቸው እንዲዘራ የሰጣቸው እንዲሆኑት የሰጣቸው ያደረገው ነገር ቸርነቱ እስቲ ልንገር እንድንበላው የሰጠንን የፍሩት አይነት ልንገር ብላ ቢሆን ሆኖ እንድንበላውና ኢንጆይ እንድናደረገው እግዚአብሔር የሰጠንን እንድንበር ግን እስከዛሬ ድረስ አትወድቅም ነበር የሚለው አይትክልክ ሳ ነገር የተከለከሉት አንድ ነው የተፈቀደ ማለት ነው። እግዚአብሔር ቸር አምላክ ስለሆነ ከዛ ታጅማ ለምን ይመስልሻል
በበላችሁ ጊዜ ሞት ትወጣላችሁ አለ። አይመስለኝም አለ። ሞትን እንኳን ሞት አሰራር የማታውቅ አሳብ ከቶባት በበላችሁ ጊዜ ልክ እነሱ አይናችሁ ተከፍቶ ክፉና ለብርቅጣ ጉተናቶነ ለመረረረ ፈልጎ ነው እንዲነሱ እና ቶሎ በለው እንጂ ለነበረ ሞት እንኳን አትቆጡም አለት አይስቴ ሀሳቡን ከቶባት ጎ እንጂ ዝመረገር ችቀብ ሰይጣን አለኝ ምናምን ሰዎች አሉ። እንዴት አርጎ እንደሚጥል ነገር እንዲ ጠምዝዞ ሳለ ሀሳብ ከቶ ቆ ሀሳብ ይቀጥና ሀሳቡ ከቶባት አሰላሳ ከዛ በኋላ በለ እንዲሰራው ዲያብሎስ በዚህ ነው። ሽንገላ ነው ያለ፣ ውሸት ነው ያለ። ሀሳቡን የሚቀጥል ሀሳቡን ያሸነፈ ድርጊቱን ያሸነፈ ምንም አይነት ኃጢአት ከድርጊት አለ። ዝሙት አልጋ ላይ አይደለም የሚጀምረው፣ አልጋ ላይ ግራጁዌሽን ነው፣ መጠናቀቂያ ነው። አትሊስት ሌትስ ጌት ስትሬት። ከዛ በኋላሽ በቃ ስማ፣ አልጋ ላይ እየጠቀሰው ደግሞ ወደቀ ሳይሆን ትለቅች ነው። ከዛ በፊት እኮ ብዙ አልፏል፣ ብዙ ማሰላሰሎች አልፏል፣ ብዙ ኢንተርቴን አድርገነዋል፣ ብዙ ስልክ ተደዋውለናል፣ ብዙ አስበነዋል፣ ብዙ አሰላስለነዋል። መንፈስ ቅዱስ እየወቀሰን ልኮ ብዙ አሰላስለነዋል። አሰላስለን አስበን ወስነን። ስለዚህ አሁን ቅዱስ ጳውሎስ የሚነግረው ምንድን ነው? እንደዚህ አይነት ሀሳቦችን አታስብ። የምድሩን ሳይሆን ሰማያዊ ሀሳብ ሪፕሌስ፣ በሰማያዊ ሀሳብ፣ በእግዚአብሔር ቃል፣ በክርስቶስ ነገር፣ በመዳናችሁ ነገር፣ በወርሺፕ ነገር ሪፕሌስ። ፈትሹት እራሳችሁ። የመንፈስ ቅዱስ አንዱ ስራ ይሄ ቢኖር እናወራ ነበር። የመንፈስ ቅዱስ አንዱ ስራ ሀሳብ እንድንገድ ነው የሚረዳው። ሮሜ ምዕራፍ 8 ላይ ሄዳችሁ በምታነቡበት ጊዜ ከመንፈስ የሆኑት የመንፈስን ነገር ያስባል፣ በስጋ የሆኑት ደግሞ የስጋ ነገር ያስባል። ከኔ ጋር ናችሁ ታስታውቃላችሁ። ግን ያው በውስጣችን የስጋ ስጋ አለ፣ አሮጌው ሰው መንፈስ አለ፣ አዲሱ ሰው። አዳማዊው ባህሪያችን በውስጣችን ሆኖ እኮ ይታገላል። ወደ ኃጢአት እንድንሄድ እግዚአብሔርን የማያስከብር ነገር ላይ እንገባ፣ አሮጌ ባህሪያችን ይታገለናል። አዲሱ ሰው ደግሞ አለ፣ እሱን ክርስቶስን ለመምሰል የጠራውን ለመምሰል የሚታገለው አዲሱ ሰው ደግሞ አለ። እና ማን እንደሚያሸንፍ ታውቃላችሁ? ብዙ የመገብነው ያሸንፋል። በቃ ልክ እንደ ፊዚካል ግን በጣም የበላ ጡንቸኛ እንደሚያሸንፍ ሁሉ በውስጣችን የበላ ጡንቸኛ ያሸንፍ። ምን ማለት ነው? አዲሱ ሰው በእግዚአብሔር ቃል፣ በመዝሙር፣ በወርሽፕ፣ በወንድሞች ጋር ህብረት በማድረግ ከመገቡት ይጠነክርና ያኛውን ይደጉሰዋል። እሱ ሳስብለት የጽድቅን ነገር እንደዚህ እኮ ነው። ዲቮሽን እኮ ቦታው መንገድ ላይ መኪና ቢገጨልስ ያንኳር ለማመብ ያለ የሚፊድ አዲሱ ሰውዬ ላብ ነው፣ በሀሳብ ላብ ነው፣ በእግዚአብሔር ቃል ሀሳብ ላብ ነው። ይህንን ተማሩ ወንድሞች እናቶች፣ ይህንን አሰራስ ማብላት ነው መመገብ። የሚያጠነክረውን መንፈሳዊ ነገራችን የሚያጠነክረው ስትመገብ እሱ ይነሳና ያኛውን ያሸ ይሄኛውንም ከመገብከው ያሽላል። ለታሰብ ሙዚቃ ይህም አሁን ተፈቅሯል አልተፈቀረም የሚክር ክርስቱ ተባለ። ተፈቅሯል አልተፈቀረም ከሚለው አለፍ ምንድን ነው ዛሬ? የትኛውን ሰውነቴን ይጠቅማል ወይ አይጠቅም? ለዚህኛው ይጠቅማል ወይ ለዚህኛው አይጠቅም? ለሙዚቃ ስሰማ ሙዚቃ ኢዝ ኖት ኒውትራል። ሙዚቃ ስሰማ አንዱን መጋቢ ነው ወይ የኛውን ይመግበው እና ያጠነክረዋል፣ ወይ የኛውን ይመግበው እና ያጠነክረዋል። ምረ ፊልም ሳይ ፕሮብለም ኢዝ አንድን ሰውዬ የመገብከው ይጠነክራል። ኤኒ ጥላ ዌር ፊሊንግ አርሰልቭስ በሀሳብ ስለዚህ ጳውሎስ ምክንያት መጀመሪያ ሀሳብን አሸንፉ። አሁን እናንተ እንግዲህ በክርስቶስ ኢየሱስ አዲስ አይደንቲቲ ስለተሰጣችሁ በክርስቶስ ጋር ከሆነ ህብረታችሁ
ኢየሱስ ባለበት ያለው ሐሳብ አሜን አሜን ሐሳብን ማሸነፍ እግዚአብሔር ያስተምራችሁ አሜን ሐሳብን አቆም ማለት ስለ ወላይ ባል አስብ ሐሳብን አቆም ምንዮት ጸንሳ ነው ኃጢአት ትወዳለች ኃጢአት ደግሞ ካለገች በኋላ ምን ትወዳለች ስለዚህ ፕሮሰስ ነው ሐሳባችን ይገባል ሐሳብ ይገባና ይወረ ከዛ ድርጊት ይሆናል ከዛ ሞት ይሆናል ኢትስ ፕሮሰስ በፕሮሰስ ውስጥ መቼ ነው የሚቀለው ያልክ እንደሆነ አንድ በኃጢአት ወድቀን የኃጢአት ይቅርታ የለውም እግዚአብሔር አለ ግን ከባድ ተላልጠን ነው የምንማረው ዋናው ግን ቀላሉ መንገድ ሐሳቡን ራሱ አቆም እግዚአብሔር ይርዳ አሜን ስራስዬ ነው የምወድቀው የምነሳው ሀሳብ ማሸነፍ በጣም ያስፈልጋል። በአጠቃላይ ሰበበኛ ካልቸር አለ ሰው በአጠቃላይ ካናዳዊ የሆነ አሜሪካዊ የሆነ ምን ሆነ ያዳገሩ በሙሉ የሰጠኝ ይችናል እና ማለታቸው እኔ ጓረለው እንትናና እና ማለታቸው ስለዚህ ስለኛ ካልቸር አንዱ ችግራችን ግጥም ሁሉ ግጥም ይነበር ነው አንዱ ችግራችን ትንሽ በጣም ሰውና ካልቸር ሲጎዳ ከራ የኔ እኔ አስቤ ነው የምወድቀው ብለን ሁሉ አናስብ እንትሙት አለ እንትሙ መታኝ እንትና ነው እንትን ያደረገኝ እንትና አስተካከለኝ እንትና እንትን አደረገኝ እንትና አደረገኝ በሩ ገጨኝ ነው የምንለው በነገራችን ላይ በሩ ገጭቶ አያውቅም ማንንም አይገጭም በር ባዘው ማንንም በሩ ገጨኝ እንትኑ አደረገኝ ፋት መጣ ኦሬስ ኤክስተርናል እኛ ማሰብ ያለብን አስቤ ነው ወልቆ በሚል ሐሳብ ተነስተን ሐሳባችን የማሸነፍ ጉልበት እግዚአብሔር ይስጣ አሜን አስቡ ቀጥሎምን ቀጥሎምን አዘቀላቀው አሁን ግደሉ ምንም ራሱ ስብከት ያስፈልገው ምን ግደሉ እንደሚለን ንገራችሁ ጳውሎስ ምናገራ ከርቀት ከተቀራስ ጋር ከራስ ጋር ተፋለ ምን ነው ከራስ ጋር ተፋለ ከሁሉ ከሌላ ጋር አለ ጦርነት የሚያመጣ በጣም ደስ ይላል ከእንትና ጋር ጦርነት ከእንትና ጋር ጦርነት ከእንትና ጋር ውጊያ እና የብሉይ ኪዳን ጥቅስ እየጠቀስን የሳኦልን እና የዳዊትን እሱ እኮ ብሉይ ኪዳን ነው ብሎ የዳዊት እና የጎልያድ ጦርነት አልፏል ዋናው የኛ ጀግና ዳዊት እስኪመጣ ነበር ዳዊት መጥቶ ስራችንን ሰርቶ ሞቶ ተነስቶ በአቀኝ ተቀምጦ ነው እሱን ተገላግለናል ከሰው ጋር እንድንዋጋ እግዚአብሔር አላለም ከማን ጋር ነው ትግሉ ከወንድሜ ጋር ትግል የለኝም ከማን ጋር ከራሴ ጋር ቁጥር 5 ተመልከቱ በምድር ያሉ ብልቶቻችሁ ግደሉ ብልቶቻችሁ ሚላቸው ዝም ብሎ የአካል ቦዲ ፓርት ሳይሆን ቀጥሎ ያሉት ድርጊቶች መሆናቸውን ግልጥ ነው ኢን ዘ ኮንቴክስት ዝሙት ርኩሰት እጥወት ክፉ ምኞት አውትን ማምለክ የሆነ መጎምጀት መጎምጀት ማሆን ስብከት ሆኖ እየተሰበከ ነው ንዳው መኪናው ምንም እየተባለ ምንም እየተባለ መጎምጀት መጎምጀት ማሆን ወንጌል ሆኗል አሜን መጎምጀት በእነዚህም ጠንቅ እግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል እናንተም ደግሞ ድሮ በነጊት መልኩ ትመላለሱ ነበር አሁን ግን አስወግዱ ሉክ ግደሉ ማለት አስወግዱ መሆኑን የምታውቁት ኢን ዘ ኮንቴክስት አሁንም ቁጥር 8 ላይ አሁን ግን እናንተ ደግሞ ቁጣ ንዴትን ክፋትን ከአፋችሁ ስድብን የሚያሳፍር ንግግር እነዚህን ሁሉ አስወግዱ ግደሉ ማለት ስድብ አስወግዱ መሞት ለስድብ መሞት ለክፋት መሞት ለሐሜት መሞት ለርኩሰት መሞት ለፍትወት መሞት ለዝሙት መሞት ምን ማለት ነው መሞት መሞት በጣም ብዙ ክርስቲያኖች ስድብ ሲመጣባቸው ገና የስድብ ሀሳብ ወደ ልባቸው ሲመጣ ልክ ልኳ ነገር ያት ንስሐ እገባለሁ ብሎ ምንስ we don't fight መዋጋት አቁመናል ታዲያ ስድብ ሲመጣብኝ ምን ላድርገው ሙት ምን ማለት ነው ያለ ስሜት መክረዋል
እንድትማሩ አበረታታችኋለሁ። የምናስተምር አገልግሎት እንድናስተምር አበረታታችኋለሁ። እስከ ዛሬ አታስተምሩ ማለት ሳይሆን ቤተክርስቲያን ውስጥ አንዱ የጎደለው ነገር ትምህርተ ሞት ሞርቲፊኬሽን፣ የድሮዎቹ ሪቫይቫሊስቶች ሞርቲፊኬሽን ሪቫይቫል የተነሳ ሞርቲፋ መሞት፣ ትዳር ቤት የሚሰራ ሰው ሲሞት፣ ቤተክርስቲያን የምትሰራ ሰው ሲሞት፣ ትዳር መንፈስ በቃ የፈለጋችሁትን ሆኖ እኮ አይደል? በመንፈስ መንፈስ ቅዱስ አንዱ የተሰጠን ለማናገር ብቻ ሳይሆን ልሳን ለመናገር ትንቢት ለመናገር ብቻ ሳይሆን ራስን ለመግደል። እግዚአብሔር ይርዳችሁ። ሪቫይቫል የሚመጣው በዚህ ነው። ራስን መግደል፣ አሮጌውን ባህሪ መግደል፣ የስድብን ነገር መግደል፣ የርኩሰት የዝሙትን ነገር መግደል። የኔ ሪያሊቲ አይደለም። ኢትስ አውት ኦፍ ፕሌስ። ልኖረው አልችልም። የለውም። ኤግዚስት አላደርግም። ከክርስቶስ ጋር ተሰውር ነው። ሮሜ ምዕራፍ 6 ላይ ሄዳችሁ ስታነቡ አለማቅረብ ለጠላት መሳሪያ አድርጋችሁ የአካል ምልቶቻችሁን አታቅርቡ። አትስቱ ኢንስትሩመንትስ ኦፍ ኢቪል አድርጋችሁ አትስቱ። እምቢ ማለት መግደልን ተማሩ። የመናገር ችግር ካለብሽ እኮ ለንዴት ለመሞት መጾም ነው ያለብሽ። በዘራችን ብስጩ ነው ልጅ አስመኖር ይሎች ዘርሽ ብስጩ አይደለም። ያንቺ ያኛ ዘርሽ ነበር። ዘርሽ ትሁቱ ኢየሱስ ክርስቶስ ነው። መስቀል ተሸክሞ የሞተው ስላለች ምንድነው ክሬም የምናደርገው ራሱ ልክ አይደለም። ክሬም አደራረጋችን ልክ አይደለም። ራሱ አዲስ ዲኤንኤ ወስደን ግን በዘራችን እንድናደር ምናምን ለዛ ነው የሚል እስኪዝ ለምን ይሰጣል? ያንተ ዘር የለበትም። ያንተ ዘር ብዙ ነው። ሁለተኛ አዳም ንጹህ ነው፣ ትሁት ነው፣ የፍቅር ሰው የሞተ ሞቶ የተነሳ ነው። በጣም እኔ በጣም ነው የምታዘበው። በራሴ ነው የምታዘበው። በነገራችን ላይ ለእናንተ ብቻ አድርጎ የምሰማው በራሴ ነው የምሰማው። ትቢቴን ስንከባከበው አገኘዋል። በአንዳንድ ጥላቻዬን እንከባከባለሁ፣ ጀስቲፋይ አደርገዋለሁ፣ ለእግዚአብሔር መንግስት እንደሆነ እነግረዋለሁ። እምን እንዳደረገ የአንድ ብራዘርን ጠምጄው በጌታ መንግስት ስለሆነ በጌታ መንግስት በጨርቅ ስራ ስ ያሳፍራቸዋል። ለጨርች ስራ ስናው ኮንትና የጠላሁት ብትለው ወንድሞን የሚደላ ነፍሰ ገዳይ ነው። ለጨርች እኮ ነው። ለጨርች ማንዱትልኝ ያለ ጀራት አለ። ለጨርች ተሟጋጅ አላት። ለጨርች የሞተላት አለ። ለጨርች ራስ አለ። ለጨርች ጌታ አለ። Don't justify it. አሁን ካቃተ ጾምና ጸሎት ይሄ ነው። ጾምና ጸሎት እኮ ለዚህ ነው ዋናው። ጾም ጸሎት ለዚህ መድኃኒት ለመግደል የሚልና የማልወደውን ነገር እንድናገር የሚያደርግ ነገር አለ። ምናምን ጋር እስቲ አንድ ሳምንት ዝም ብለህ ግባና ጾም ጸሎት ላለመናገር በሸላቾቹ ፊት ዝም እንደሚል ክርስትና ኮትንፍረንት ለመሳደብ ለመሳደብ ታሪያ ለምን መጣ? ግዜ
ለመዋሸት ለመዋሸት አሁን ክርስቲያን መሆን ያስፈልጋል? ውሸት እኮ ውሸት ውሸት አይጠምም። እግዚአብሔር ምስክር ነው ብለን ዋሸን። እንትና ነኝ ብለን ብለን ዋሸን። ውሸት እኮ ውሸት። ምንድነው ታዲያ መድኃኒቱ? መሞት። ስዳ እለት እለት እንሞታለን። ለምን መጠበት? እለት እለት እንሞታለን። ስዳ ኤብሪታን ኤብሪደ ኤግላር ራሳችን ልበሱ። ያው ፖዘቲቭ ነው ሪፕሌስመንት። ቁጥር 12 እስከ 16 ድረስ አለላችሁ። ያኛውን አስወግዱ። አስወግደን ግን ዝም አንልም። ደግሞ ልበሱ፣ ለእግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ትሕትናን፣ የዋህነትን፣ ትዕግስትን ምናምን ልበሱ። መልካምን የክርስቶስን ባህል ልበሱ ነው። በተደጋጋሚ ስንለው የነበረው ነው። ከምዕራፍ 3 ቁጥር 17 ጀምሮ ግን ወንድሞች እናቶቼ ትንሽ እዛው አይን አይን ካረጋችሁ ምዕራፍ 3 ቁጥር 17 ጀምሮ እግዚአብሔር ቃል በሙላት ይኖርባችሁ ይላል። ምንሞላው ማለት ነው። ምንለብሰው መዝሙር፣ ውዳሴ፣ ቅኔ ዘምሩ። እዚህ ምንለብሰው ከዛ ቁጥር 17 እግዚአብሔር አብን በእርሱ እያመሰገናችሁ በቃ ይሄ ነው አልቲሜት ጎላችን፣ ይሄ ነው። በቃልም ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አርጉት። ለኢየሱስ ክርስቶስ ክብር አርጉት፣ ለእግዚአብሔር ክብር አርጉት ይላል። ከዛ በኋላ በቃልም በስራ ለእግዚአብሔር ክብር የምንኖራቸው ኑሮዎች ነው የሚዘረዝረው። ሚስቶች ሆይ ትዳር ለእግዚአብሔር ክብር፣ ስለ ቤት ያነሳል፣ ስለ ትዳር። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ። ባሎች በጣም እንወዳታ ነበር ነገራችን ላይ ችል አንፎርቹኔት ስላልተረዳን ይመስለኛል። መግዛትና መገዛት ዚዝ በተ ፐርሚሽን ፎር አቢዩዝ ጳውሎስ የጳውሎስ ኦርደር ነው ደስ የሚለኝ። ኤፌሶን 5 ላይ እርስ በእርሳችሁ የተገዛዛችሁ ሁሉ ችናና ነበት ምዘነተ ነው። ይህና ከዛ በኋላ ባሎች ሆይ ሚስቶቻችሁን ምናል ውደዱ። እንዴት አርገ ልክ ጌታ ኢየሱስ እንደሞተው አይነት አሟሟት ውደድ ይላል። በአንድ ሞቶ ሲገኝ ማትገዛ ሚስት አለ። በአል ሲሞት ሚስት ስትገዛ ትዳር ጣፋጭ ነው። ለአልሞተ ሰውዬ መገዛት ግን አብዩዝ ሆነ። ለማንነቱ የሞተ ለትዕቢቱ የሞተ ለኩራት የሞተ ግን ሊደርሽፕ ለመስጠት የተዘጋጀ በነገራችን ላይ ዘማድረ ሊደርሽፕ የሞተ ሊደር ሲገኝ ትገዥለታለሽ በደስታ። የእግዚአብሔር ፈቃድ ለማድረግ የሞተ ለፈቃዱ የሞተ ራሱን ለማስከበር ሳይሆን ክርስቶስን ለማስከበር የቆም የሚኖር ጀስት ላቭስ ዩ ሶ ማች ሊሞትልሽ ዝግጁ ነው። ልክ ኢየሱስ ራሱን ለቤተክርስቲያን እንደሰጠ ከእግርሽ ስር ራሱን የሰጠ ሰው ነው። ያ ጊዜ ይዘ ሊደር ይዚያምረ ይህስ ሊደርሽፕ ደስ ይላል። መገዛት መገዛትን አይመስልም፣ ራሱ ይጣፍጣል ይመስለኛል። ሶ ስዊት የሞተ በዓል ሶ ስዊት ኦልሬዲ አሮጋንሱ ስለተወገደ ማለት ነው። ይህስ ሊደርሽፕ በዛ ሚስቶች ክርስቶስ ኢየሱስ የገዛው ባል ቢገኝ ሳትማ ባሎች ወይ ምራሮቻቱ ባጭ ሁን የትዳር ጅት አይነት የጋብቻ ትምህርት እንደተባለ ያሰብኩት ነበር። ስ ፋክት ግን ቤታችን እግዚአብሔር የሚያከብር ይሁን። ቤታችን እግዚአብሔር የሚያከብር ይሁን። ባልነት ሚስትነት ለማን ክብር
ለእግዚአብሔር ክብር። ቀጥሎ ወደ ታች ደግሞ ስራ ለእግዚአብሔር ክብር። ባሪያዎች ሆይ ያን ጊዜ ባሪያና ጌታ ስለሆነ ማለት ነው። ኢምፕሎየር እና ኢምፕሎይ the boss and the employee. Employees hoy በቅንልብ ጌታን እየፈራችሁ እንጂ ለሰው ለስተምታሰኙ ለታይታ አትስሩ። በስራ ጌቶቻችሁ ቦሶቻችሁ ለሆኑ ታዘዙ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ልብለት ዳታሩ ስራ ለጌታ ክብር። ከዛ ምዕራፍ 4 ቁጥር 1 ላይ ይመጣና bosses hoy Christian bosses nandaramo basamai geta andanna takalachu lela boss inna dai prayojachu basirkna badetna fulugulachu sara egziaber kibir arekam sinon egziaber kibir employees sinon egziaber kibir tidar egziaber kibir nuro egziaber kibir ohu nagarachu yemna kabir sewoch indinna honu ingidi indet nilur ingidi asbu samagallo ingidi idadu yalu kotochachu አዛስ እንግዲህ ለበሱ የፈልከ ነገር እንግዲህ ወዱ ነገር ያገኝ አክብሩ ያገኝ ደግሞ አሜን። ወገኖቼ አላህ ጌታ ነው የምናመልከው፣ አላህ መዳን ነው የምንኖረው፣ አላህ ኑሮ ይበቃል። ይሄ ነው ተካውስ ደግሞ አላህ ጌታ ነው የምናመልከው፣ አላህ መዳን ነው የዳነ፣ አላህ ኑሮ አሜን። ኢየሱስ መዳን አሁን እንደታስ ኢየሱስ እስማኤል ከማይ የበለጠ ምን ሽልማት አለ? ተታማኝ በጎባር አንቺ ታማኝ በጎባር ከዛ ብድራት አለ? ከዚህ በላይ ሽልማት አለ? ከዚህ በላይ ተብሳት ክብራል? ዓለም አጠራማ የምትሰጠ ምንም ነገር ከዚህ ጋር ይበላል። ማይደርስ የሚመስሉ አመተምረት ወደ መድረሳቸው አገረቦች ድሮ አሁን በፊፋ አሁን ሶከር ምናምን የ2022 ዓለም ዋንጫ ምናምስባ ቀጣውን 22 ይደርሳል። 2018 2014 ሲባል የሰው ህይወት ይዞራል። ይሄ ዘመን ፈጣን ነው። ይመጣል ይመጣል የተባለ ኢየሱስ ክርስቶስ ይመጣል ይገለጣል። አሜን። ሁሉ ጋር ተው አጠቃመን ወጡ። አሜን። ሌላው ተስማማለና እጅ ታማኝ እግዚአብሔር ክብር ኖሮ የኢየሱስ ፈለጋ ከማይ የበለጠ ነገር የለም። አሜን። ጌታ ኢየሱስ ለሚመጣበት ማለዳ እጅ ለእጅ ተያይዘን ከሚያከብሩት መካከል ጀምሮ
ለክዚህ ለተሰባሰብን እዚያ ተሰባስበን የምንቀርልን ነው። ሌላ ሁሉ አላፊ ነው። የሱን ፍቅር የምናይ ነው። እግዚአብሔር ጸጋን ይሰጠን ጸልያለሁ። እንደቶቻችንን ዝቃርገን ለመጨረሻ ጸሎት እንጸልይና እንጨርሳለን። ከአንተ ተለይተ አወይ ትርጉሜላት አወይ ትርጉሜላት